በህገ ወጥ መንገድ በኢንተርፕራይዞች የተያዙ ቦታዎችን በማስመለስ ለወጣቶች ለማስተላለፍ እየሰራ መሆኑን የጎንደር ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ስራና ስልጠና መምሪያ በ9 ወራት የስራ አፈጻጸምና በቀሪ ወራት የትኩረት አቅጣጫ ዙሪያ ከከተማ አስተዳደሩ የስራ እድልና ኢንተርፕራይዞች ልማት ምክር ቤት ጋር ተወያይቷል። አገኘው አበባው ተጨማሪ አለው። የጎንደር ከተማ አስተዳደር ስራና ስልጠና መምሪያ የስራ አፈጻጸሙን ከስራ እድልና ኢንተርፕራይዞች ልማት ምክር ቤት ጋር ገምግመዋል። በ9 ወራት ከእቅዱ 72% የስራ እድል መፍጠሩን የመምሪያው ኃላፊ አቶ ላቂያው አንዳርጌ ገልጸዋል። ለ46028 ስራ ፈላጊዎች ወደ ስራ ማስገባት የሚል እቅድ ይዘን ነው ወደ ተግባር የገባ ነው። እስከ 9ኛ ወር በቋሚና በጊዜያዊ 72% ነው የፈጸም ነው፣ 33060 አካባቢ ነው። ነገር ግን በተፈጠረው የስራ እድል አኳያ ቋሚው በጣም አነስተኛ ነው። 11960 ነው በዚህ የተፈጠረው ቋሚ የስራ እድል ማለት ነው። ለስራ እድል ፈጥረው በህገወጥ መንገድ የተያዙ የመስሪያ ቦታዎችና የተዘዋዋሪ ብድር በአግባቡ አለመመለስ ሌሎች ወጣቶች የስራ እድል እንዳይፈጠርላቸው ማድረጉን የዞብልና የአራዳ ክፍለ ከተሞች ዋና ስራ አስፈጻሚ አቶ አለባቸው ጀንበርና ባንታየሁ ሞላ አንስተዋል። ለ107 ኢንተርፕራይዞች በእድገት ተኮር ዘርፍ የስራ እድል ተፈጥሯል። ከዚህ ውስጥ ነባር ኢንተርፕራይዞችን እንትን ስንል 41 ኢንተርፕራይዞች የተሰጣቸውን የመስሪያ ቦታ ወደ መኖሪያ ቤት ቀይረው አግኝተናል። ከአምስት ዓመትና ከዛ በላይ የሆናቸው ደግሞ ቦታ አስፋፍተው የያዙ 86 የሚሆኑ ኢንተርፕራይዞች አሉ። ከነዚህም ወደ 21 ሺ ካሬ የሚሆን በማስፋፋት የተያዘ ቦታ አለ። አብዛኞቹ ኢንተርፕራይዞች አሁን በአካል ጭምር የሌሉ አሉ፣ ከሀገር የወጡ ማለት ነው። ወደ 40 ኢንተርፕራይዞች በህገ ወጥ መንገድ መስሪያ ቦታውን እየተጠቀሙበት ነው። ከሰጠናቸው አገልግሎት ውጭ እየዋሉ ያሉ፣ ለምሳሌ መኖሪያ ቤት ያደረጉ አሉ፣ ለሌሎች ግለሰቦች ያስተላለፉ አሉ፣ ከተሰጣቸው ውጭ አስፋፍተው የያዙ አሉ። የመምሪያው ኃላፊ አቶ ላቂያው በበጀት ዓመቱ 86 ሚሊየን ብር ብድር ለማሰራጨት ቢታቀደም 34 ሚሊየን ብር የተዘዋዋሪ ብድር አለመመለሱ ችግር መፍጠሩን አንስተዋል። 36 ሚሊየን ብር ደግሞ መሰራጨት እያለበት አለመሰራጨቱን ጠቅሰው በህገወጥ የተያዙ ቦታዎችም መኖራቸውን አንስተዋል። ከ416 ኢንተርፕራይዞች በላይ በማኑፋክቸሪንግና በከተማ ግብርና በህገወጥ አስፋፍቶ የያዙ ከልኬታ በላይ የያዙ ውል የሌላቸው እና ከአላማ ውጭ እየተጠቀሙ ያለ ወይም ለመኖሪያ ቤት እየተጠቀሙ ያሉ ኢንተርፕራይዞችን በኢንተርፕራይዝ ደረጃ ለይተናል። ይህን ደፍሮ ህግ በማስከበር አንድ ሁለተኛ ውጤታማ የሆኑትን በማሸጋገር ሰፊ የሆነ ችግር አለ። የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ በህገወጥ መንገድ የተያዙ የመስሪያና የመሸጫ ቦታዎችን የማስመለስ ስራ ተጀምረዋል፣ ሂደቱንም ማስቀጠል ይገባል ብለዋል። ከተሰጠው አላማ ውጭ ያዋለን ሰው ህግ የማስከበር ስራ መስራት ያስፈልጋል። ለሚመለከታቸው ወጣቶች የማስተላለፍ ስራ መስራት ያስፈልጋል። በዚህ መንገድ ጃን ተከል ክፍለ ከተማ ለ210 ወጣቶች ስራ እድል መፍጠር ተችሏል። አይ ቲንክ ወደ 6000 ካሬ አካባቢ ህግ አስከብረናል። አዘዞ ላይም በተመሳሳይ ጅምሯል። ግን በቂ አይደለም። በጣም ብዙ ቦታዎች ያላግባብ የተያዙ ለተባለለት አላማ ያልዋሉ ቦታዎች አሉ። እነሱን አብረን ተጋግዘን ከማህበረሰቡ ጋር ከወጣቱ ጋር በጋራ ተጋግዘን ህግ አስከብረን ወደ ስራ እናስገባቸው ነው የሚሆነው። በከተማ አስተዳደሩ ዋስትና የተሰጠን ብድር ለማስመለስ ከሚመለከታቸው አካላት ጋር እየሰሩ መሆናቸውን የጠቀሱት ወይዘሮ ደብሬ በግል ዋስትና የወሰዱ አካላትም ተጠያቂ ይሆናሉ ብለዋል። ሰርተው የሚመልሱትን ያጋጠማቸው ችግሮች ካሉ ችግሮቻቸውን ተረድቶ ሰርተው እንዲመልሱ የማድረግ ስራ መስራት ያስፈልጋል። በተመሳሳይ ግን ብድር በማይመልሱ ሰዎች ግን ሌላው ተረኛ ወጣት ብድር ማግኘት ስላለበት የግድ እነዚያ ሰዎች እስከ ዋስትናቸው ድረስ ሄዶ ያላቸውን ሀብትና ንብረት አጣርቶ ብድሩን የማስመለስ ስራ መስራት ይጠይቃል።